ተናስተለኑ ድብሰቦቻችን የሳቱ አንኳር ዘገባዎቻችን ጀምሯል ካንኳር ዘገባዎቹ ጋር አብርሃም ኳንንት ነኝ የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ከተባበሩት መንግስታት የምግብና እርሻ ድርጅት ፋኦ ዋና ዳይሬክተር ጋር ተወያዩ በውይይታቸውም በምግብ ምርትና ምርታማነት የአየር ንብረት ለውጥ መቋቋምና ዘላቂ ልማትን ማስቀጠል በሚቻልባቸው ጉዳዮች ላይ መክረዋል አምባሳደር ሬድዋን አሁን ላይ በኢትዮጵያ መንግስት እየተሰሩ የሚገኙ የበጋ መስኖ ስንዴ አረንጓዴ አሻራ የኢንዱስትሪ ልማትና ሌሎች ፕሮጀክቶች ዙሪያ ገለጻ አድርጓል አምባሳደር ሬድዋን ፋኦ በተለያዩ ዘርፎች ለኢትዮጵያ ድጋፍ ሲያደርግ ቆይቱን አስተዋውሰው በቀጣይ መድረጅቱ የሚያደርገው ድጋፍ አጠናክሮ እንዲቀጥል ጠይቀዋል የፋኦ ዋና ዳይሬክተር በበኩላቸው ኢትዮጵያ በአፍሪካ ያሳረፈች ያለው እንደማቀ ያረንጓዴ አሻራ ተነሳሽነትና መንግስት በግብርና ስርዓት ለውጥ ለማምጣት ያደረጋቸው ያሉትን ጥረቶች አበረታቷል ሁለቱ ወገኖች ምርታማነትን ለማሳደግ አረንጓዴ ከተሞችን በመገንባትና የአየር ንብረት ለውጥ ላይ ተጨባጭ ለውጥ ለማምጣት በቅንጅት ለመስራት መስማማታቸውን በጣሊያን ከኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል አፈጉባኤ ታገሰ ጫፎ ከምክር ቤት አባላት የተወጣጡ ሁለት ቡድኖችን በማቋቋም ስምሪት ሰጡ። የኢፌድሪ የህዝብ እንደራሴዎች ምክር ቤት አፈጉባኤ አቶ ታገሰ ጫፎ ከምክር ቤት አባላት የተወጣጡ ወቅታዊ ጉዳዮችን የሚያጣሩ ሁለት ቡድኖችን በማቋቋም ስምሪት ሰጥቷል። አፈጉባኤው ለጤና ማህበራዊ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በጻፉት ደብዳቤ ሰሞኑን በጋምቤላ ክልልና በኦሮሚያ ክልል በምዕራብ ወለጋ ዞን ውስጥ በተወሰኑ አካባቢዎች በአሸባሪውና ተላላኪው ሸኔ በንጹሃን ዜጎች ላይ እጅግ ሰቃቂ አሳዛኝና በሰው ልጆች ላይ መፈጸም የሌለበት ግፍ ተፈጽሟል ብሏል በመሆኑም ሂደቱን ማጣራትና ተገቢውን ድጋፍ መስጠት አስፈላጊ እንደሆነ ምክር ቤቱ እንደሚያምን ገልጿል የደረሰውን ጉዳት መጠንና የሚያስፈልገውን አስቸኳይ ድጋፍ በቋሚ ኮሚቴው በኩል ተጣርቶ እንዲቀርብ ትዕዛዝ የሰጡት አፈጉባኤ የሚቀርበውን የጉዳት መጠን መረጃ መነሻ በማድረግ የአደጋ ስጋት አመራር ኮሚሽን ተከታትሎ አስፈላጊውን ድጋፍ በአስቸኳይ ለዜጎች እንዲያቀርብ አስገንዝቧል የኢትዮጵያ ሰብአዊ መብቶች ኮሚሽንም በሂደቱ የታየ ከሰባዊ መብት ጋር የሚያያዙ ጉዳቶችን አጣርቶ ለምክር ቤቱ እንዲያቀርብ ጥሪ አቅርቧል የምራብ ሐረርጌ ዞን ከፍተኛ ፍርድ ቤት የህግ ታራሚዋን የደፈረን የፖሊስ አባል በ9 አመት ጽኑ እስራት ቀጣ ፍርድ ቤቱ ውሳኔውን የሰጠው ሙልጌታ ባተ በተባለ የፖሊስ አባል ላይ ነው ድርጊቱ የተፈጸመው በምራብ ሐረርጌ ዞን ሸነን ኦጎ ወረዳ ፖሊስ ጣቢያ ውስጥ መሆኑን ተገልጿል ግለሰቡ ግንቦት 14 ቀን 2014 ዓ.ም ከምሽቱ 4 ሰዓት ላይ የግል ተበዳይ የሆነችው የህግ ታራሚን በመርመራ ሰበብ ወደ አዳራሽ በመጥራት ከፍተኛ የሆነ ድብደባ ካደረሰባት በኋላ አስገድዶ ደፍሯታል ነው የተባለው ግለሰቡ በተከሰሰበት ወንጀል በሰዎች መስከረና ከጭሮ አጠቃላይ ሆስፒታል በተገኘ የህክምና ማስረጃ ጥፋተኛ ሆኖ በመገኘቱ ችሎቱ በ9 አመት ጽኑ እስራት እንዲቀጣም ወስኖበታል በዘንድሮ የክረምት በጎ ፍቃድ አገልግሎት ከከፍተኛ የትምህርት ተቋማት የተመረቁ ተማሪዎች እንዲሳተፉ ጥሪ ተላለፈ። ከጥቂት አመታት ወዲህ በተለይ በክረምት ወራት የሚተገበሩ የክረምት በጎ ፍቃድ አገልግሎቶች አሁን እየተለመዱ መጥተዋል። ከነዚህም የበጎ ምግባር ስራዎች ከፍተኛ የሆነ ጠቀሜታ እየተገኘ ስለመሆኑ መረጃዎች ያሳያሉ። የበጎ ፍቃድ አገልግሎቱ ከጥቂት ጊዜያት በኋላም እንደሚጀምር የኢትዮጵያ ወጣት ለሰላምና ብልጽግና ተልዕኮ ሊግ አስታውቋል። ብዙ ወጣቶች በኢትዮጵያ ምድር ወይ ደግሞ በኢትዮጵያ ከዩኒቨርሲቲ ተመርቆ ድግሪያቸውን ቤት ያስቀመጡ አሉ። እነዚህ ከዩኒቨርሲቲ ግራጁዌት አድርጎ ቤት ያቀመጡ ስራ አጥ ወጣቶች ከኢትዮጵያ ወጣቶች ሰላምና ብልጽግና ጋር በመሆን የበጎ ፍቃድ አገልግሎት የክረምት በጎ ፍቃድ አገልግሎት እንዲሳተፉ ፕሮግራም አዘጋጅተናል ማለት ነው ዘንድሮ። በዚህ ፕሮግራም ላይ የሚሳተፉ የበጎ ፍቃድ አገልግሎት ወጣቶች ረጅም ጊዜ ላይ ሰሩ ይችላሉ። አንድ ሳምንት በጎ ፍቃድ አገልግሎት ላይ ሊሰሩ ይችላሉ። አንድ ሳምንት ብቻ ሳይሆን 15 ቀን የበጎ ፍቃድ አገልግሎት ላይ ሊሰሩ ይችላሉ። አንድ ወር የበጎ ፍቃድ አገልግሎት ስራ ሊሰሩ ይችላሉ። ስለዚህ ማንኛውም ከዩኒቨርሲቲ የተመረቀ ወጣት በኢትዮጵያ በዚህ በኢትዮጵያ ወጣቶች ሰላምና ብልጽግና ተመርቶ ተመዝግቦ ከኛ ጋር የበጎ ፍቃድ አገልግሎት ላይ ሊሰራ ይችላል። የሊጉ ፕሬዝዳንት በዘንድሮ የክረምት በጎ ፍቃድ አገልግሎት ወትሮ ሲሰሩ የነበረው የበጎ ፍቃድ አገልግሎቶችን ጨምሮ የተለያዩ አዳዲስ የበጎ ፍቃድ መርሃ ግብሮች ተግባራዊ እንደሚሆኑም ተናግረዋል። መሆኑ ምንድነው ምንሰራ በዚህ በክረምት በጎ ፍቃድ አገልግሎት ስንል አንደኛ ችግኝ የመትከል ስራ እንሰራለን። በኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ ዘንድሮ ልንተክል ያሰብነው ችግኝ 30 ሚሊዮን ችግኝ ልንተክል አቅደናል ማለት ነው። ሁለተኛ የምንሰራ የበጎ ፍቃድ አገልግሎት ቤታቸው የፈረሰባቸው ዜጎች አቅመ ደካማ የሆኑትንም ልንደግፋቸው እንችላለን። በዛንም ጊዜም መደገፍ ይችላል። ሶስተኛ የበጎ ፍቃድ አገልግሎት የምንሰራ ከተማ ማጽዳት ነው። ጽዳት ለሀገራችን ጤና
የሚያመጣ ለዜጎች ጤና የሚያመጣ ከፍተኛ ነው። ከተማ ማጽዳት ሊሆን ይችላል፣ የጽዳት ስራ ሊሆን ይችላል ማለት ነው። ሌላው የበጎ ፈቃድ ግሎስ ስራ የምንሰራ ደም መለገስ ሊሆን ይችላል። ሌላ በዚህ ክረምት የምንሰራ የበጎ ፈቃድ ግሎስ ትራፊክ ጃምፕሊንግ አለ። አሁን በየቦታው የትራፊክ መጨናነቅ ነው ያለው። ሴሌክት አድርገን የተወሰኑ ወጣቶችን ወደ ትራፊክ ፍሰት ላይ ችግሮች እንዳይኖሩ የራሳቸው ሚና እንዲጫወቱ የበጎ ፈቃድ ግሎስ በዚህ በጎ ፈቃድ ግሎስ ስራ ሊሳተፉ ይችላሉ ማለት ነው። ሌላው የማጠናከሪያ ትምህርት የሚባል አለ። የማጠናከሪያ ትምህርት በየትምህርት ቤቱ እንዲሰጡ እናደርጋለን። ከዩኒቨርሲቲ የተመረቁ ተማሪዎች የማጠናከሪያ ትምህርትም በጣም ወሳኝ ነው። የኛ ወጣቶች በትምህርት የላቀ ውጤት ኤክሰለንሲ ላይ መድረስ አለባቸው። አካዳሚካሊ ኤፊሽንት መሆን አለባቸው። አካዳሚካሊ ኤፊሽንት እንዲሆኑ ወጣቶቹ ወይ ደግሞ ተማሪዎቹ ዩኒቨርሲቲ የሚማር ተማሪ ሃይስኩል ተማሪ ማስጠነማ የማጠናከሪያ ትምህርት ሊሰጥ ይችላል ማለት ነው። በዚህ ክረምት ሌላው የምንሰጠው የበጎ ፈቃድ አገልግሎት በዚህ ከተማ ሆስፒታሎች አሉ። ሁላችሁም እንደምታውቁ ማለት በጤና የተመረቁ ሆስፒታል ገብቶ ለታመሙ ሰዎች ለሞማን እንክብካቤ ሊያደርጉ ይችላሉ ማለት። ሌላው የምንሰጠው የበጎ ፈቃድ አገልግሎት በሎ የተመረቁ ወይ ደግሞ በሎ ግራጁዌት ያደረጉ ወጣቶች የህግ አገልግሎት እንዲሰጡ ለማ ለሴቶች በተለይም ማለት። በመርሃ ግብሩ በርካታ ቁጥር ያላቸው ወጣቶች ተሳታፊ ሊሆኑ እንደሚችሉ የሚናገሩት ፕሬዝዳንቱ ለወጣቶቹ በሊጉ በኩል አስፈላጊው ድጋፍም ይደረጋል ብለዋል። ያገኙት ጥቅም በዚህ በጎ ፈቃድ አገልግሎት የሚሳተፉ ወጣቶች አንደኛ ሰርቲፊኬት እንሰጣቸዋለን በሊጉ፣ ሁለተኛ የስራ እድል ቅድማ እንዲያገኙ እናደርጋለን። የስራ እድል ብቻ ሳይሆን ነፃ የኢንተርፕሪነርሺፕ ስልጠና እንዲያገኙና ኢንተርፕሪነር እንዲሆኑ እናደርጋለን። የሰላም ግንባታ ስልጠና ከተለያዩ ዩኒቨርሲቲ በተመረቁ ምሩቃን ስልጠና እንዲያገኙ እናደርጋለን። የተሳታፊዎች መዝገባ ከሐምሌ 20 ጀምሮ እንደሚከናወን በመግለጽ በዚህ መርሃ ግብር ላይ መሳተፍ የሚፈልጉ ወጣቶች የትምህርት ማስረጃቸውን በመያዝ ፒያሳና ገርጂ መብራት ኃይል አካባቢ በሚገኙ የሊጎ ጽፈት ቤቶች በአካል ቀርበው መመዝገብ እንደሚችሉ ማስታውሰዋል። በፍትህ ዘርፉ የሚታዩ ችግሮችን ለመፍታትና ተጠያቂነትን ለማረጋገጥ ህብረተሰቡን ያሳተፈ ተግባራት እየተከናወኑ መሆኑን የክልሎች የፍትህ አካላት ገለጹ። ህብረተሰቡ በፍትህ ስርዓቱ ላይ የሚያነሳቸው ጥያቄዎችን በዘላቂነት ለመፍታት ፍርድ ቤት፣ አቃቤ ህግ፣ ፖሊስና ማረሚያ ቤቶች የተቀናጀ ስራም ወሳኝ ነው። ከኢዚያ ጋር ቆይታ ያደረጉት የክልሎች የፍትህ አካላት በዘርፉ የሚነሱ ጥያቄዎችን ለመመለስ ህብረተሰቡን ማዕከል ያደረጉ ስራዎች እየተከናወኑ እንደሚገኝም ገልጸዋል። የሐረሪ ክልል ፖሊስ ኮሚሽን ተወካይ የፍትህ አካላት የተቀናጀ ስራ በኢኮኖሚ ፖለቲካዊና ማህበራዊ ጉዳዮች ለሚከናወኑ ስራዎች የጎላ ሚና እንዳላቸው አንስተዋል። ለአራቱም ሴክተር ተነጋግረው ተመጋግቦ ከህብረተሰቡ ጋር በጋራ ህብረተሰቡ ፐርፎርማንሳቸውን ለህብረተሰቡ ጋር አቅርበው ጠይቀው ፐርፎርማንሱን ህብረተሰቡ እንዲገልጽላቸው ቢያደርጉ እኔ አሁን ይህን ያሰብኩትኝ ወደፊት አራቱም ሴክተር እንዲህ ቁጭ ብለን ተነጋግረን ፐርፎርማንሳችንን ለህዝቡ አቅርበን ህዝቡ በሚሰጠን ፊድባክ እዚህ ደረጃ ላይ ነው ያለነው የሚለውን ነገር እንደው ብናስቀምጥ ጥሩ ነው የሚል ሐሳብ አለኝና ይሄ ነው የማቀደው የማስበው። የድሬዳዋ አስተዳደር ፍትህና ጸጥታ ቢሮ ተወካይም የህብረተሰቡን የፍትህ ተጠቃሚነት ለማረጋገጥ ባለፉት 2 ዓመታት ሁሉን አሳታፊ ስራዎች መከናወናቸውን አብራርቷል። በቀጣይም በዘርፉ የሚነሱ ጥያቄዎችን በሚፈለገው መጠን ለመመለስና ተጠያቂነትን ለማስፈን በቅንጅት እንደሚሰራ ነው የገለጹት። ተጠያቂነትን ለማምጣት የማህበረሰቡ ተሳትፎ በጣም ትልቅ ድርሻ አለው። ማህበረሰቡ በአግባቡ በሁሉም ዘርፍ እንዲሳተፍ ነው አደራ የምንለው። ለአስተዳደር በጋራ ለህብረተሰቡ የሚቻለው ሁሉ ምላሽ ለመስጠት በጣም ከፍተኛ ጥረት እየተደረገ ነው። ከዚህ አንጻር ነው እንግዲህ ድሬዳዋ በዚህ ባለፉት 2 ዓመት በጣም የተሻለ ሰላም የተረጋጋ ሁኔታ ነው ያለው። ልማቱም በተሻለ ሁኔታ ላይ ነው ያለው። ይሄ እንግዲህ በአመራሩ ግንባር ቀደምነት በህብረተሰቡ ተሳትፎ የመጣ ነው። ስለዚህ እሱ የተሻለ ነገር አለ እዚህ የተሻለ ነገር ላይ ጨምረን የህብረተሰቡን ችግር በአግባቡ መፍታት ይጠበቅብናል።
የቤኒሻንጉል ጉሙዝ ክልል የህግ ረቂቅ ጥናትና ምክር ቤት ተወካይም በበኩላቸው በክልሉ ህብረተሰቡ የሚያነሳቸውን የፍትሃዊነት ጥያቄዎች ለመመለስና ክፍተቶችን ለማረም አራቱን የፍትህ አካላት ያካተተ ፎረም ተቋቁሞ ወደ ስራ መገባቱን ገልጿል። በዚህም በመልካም አስተዳደርና ሙስና በሰብአዊ መብትና ወንጀል ነክ ጉዳዮች ላይ ተጨባጭ ለውጥ ለማምጣት እየሰሩ መሆኑን ነው የገለጹት። አጠቃላይ በፍትህ ፎረም እንቅስቃሴ እነዚህ አራት ተቋማት ያለውን የህብረተሰብ ጥያቄ የሚነሱ የመልካም አስተዳደር ጥያቄ የሰብአዊ መብት አያያዝ በሚመለከት በአጠቃላይ እነዚህ ተቋማት አንድ ላይ ሆነን እንቅስቃሴ በማድረግ እነዚህን ጥያቄ የህብረተሰቡን ጥያቄ የሚመልስ እንደሚሆን ተስፋ አደርጋለሁ። የፌደራል የፍትህና የህግ ኢንስቲትዩት በፌደራል ፍርድ ቤቶች በፍትህ ሚኒስቴር በፌደራል ፖሊስ ኮሚሽንና በማረሚያ ቤቶች ያገልግሎት አሰጣጥና የህዝብ ርካታን አስመልክቶ ያካሄደውን ሀገር አቀፍ ጥናት ሰኔ 13 ቀን ይፋ ማድረጉ የሚታወስ ነው። በጥናቱ ከሀገራዊ ለውጥ ወዲህ ጠንካራ የፍትህ ተቋማትን ለመገንባት ብዙ ስራዎች ቢሰሩም ሁሉንም የህብረተሰብ ክፍል ለእንግልትና ለብልሹ አሰራር ያጋለጡ ተግባራት መኖራቸውም ተጠቅሷል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ወደ ትግራይ ክልል ከሚያዚያ በፊት የህወሓት ኃይሎች በአፋር ክልል የተቆጣጠሩት ቦታ ስለነበር እርዳታ ሳይልክ ዘግይቶ እንደነበር አስታወቀም። ከሐምሌ 2013 ጀምሮ ትግራይ ክልል 35000 ሜትሪክ ቶን በላይ የምግብ እርዳታ መላኩንም ኮሚሽነሩ ምትኩ ካሳ በመግለጫቸው አንስተዋል። የኢትዮጵያ መንግስት የተናጠል የቶክስ አቁም ድንጋጌ ወይንም ውሳኔ ከወሰነ በኋላ በአጋር አካላት አማካኝነት የምግብና ምግብ ነክ ያልሆነ የእርዳታ አቅርቦት እንደዚሁም ገንዘብና ነዳጅ እየቀረበ እንደቆየ ይታወቃል እና በዚሁ መነሻነት በአሁኑ ሰዓት በትግራይ ክልል 5.2 ሚሊዮን ዜጎች ድጋፍ የተደረገላቸው ይገኛሉ። ድጋፉን በተመለከተ የምግብ ነክ ያልሆነ አቅርቦትና የምግብና ምግብ ነክ ያልሆነ አቅርቦት ደግሞ ወደ ተለጂ ዜጎቻችን ለማድረስ የሚያስፈልገውን ነዳጅ የሚያስፈልገውን ገንዘብ አብሮ የማጓጓዝ ስራዎች ይካተታሉ። ከዛ ባሻገር ደግሞ ለተለያዩ የህክምና ተቋማት አገልግሎት የሚውሉ የህክምና መሳሪያዎችና መድኃኒቶች ያሉበት ሁኔታ ነው ያለው። እርዳታው 6883 ሜትሪክ ቶን ምግብ ነክ ያልሆነ ድጋፍ፣ 2.4 ቢሊዮን ብር፣ 828425 ሊትር ነዳጅ እርዳታ ለማጓጓዝ እንዲሁም 28.9 ሜትሪክ ቶን መድኃኒት ወደ ክልሉ መላኩንም ተናግሯል። ከሐምሌ 2013 እስከ ሰኔ 2014 ባለው ወቅት ውስጥም 3839 እርዳታ የጫኑ ተሽከርካሪዎች ወደ ክልሉ የገቡ ሲሆን ከነዚህ መካከለም 1469 የሚሆኑት ሳይመለሱ ቀርተዋልም ብለዋል። በተለይ ከሚያዚያ ወር አንስቶ 2798 እርዳታ የጫኑ መኪኖች ወደ ክልሉ መግባታቸውን ኮሚሽነሩ ተናግሯል። በኦሮሚያ፣ ደቡብ፣ አማራ፣ አፋርና ሶማሌ ክልሎች ተከስቶ ለነበረው ድርቅ ምላሽ ለ9 ሚሊዮን ድጋፍ ለሚያስፈልጋቸው ወገኖችም ድጋፍ ተደርጓል ብለዋል። ለዚህም 3.6 ቢሊዮን ብር መላኩንም ኮሚሽነሩ በመግለጫቸው አካተዋል። የአፋር፣ አማራ፣ ኦሮሚያ፣ ሶማሌና ደቡብ ብሔረሰቦች ክልል በተመለከተ ነው። በተለይም የአፋርና አማራን የሰው ሰራሽና ተፈጥሮ ሰራሽ ችግሮችን ያካትታል። የኦሮሚያን፣ የሶማሌና ደቡብን በመንመለከትበት ሰዓት በአብዛኛው እንግዲህ ከድርቅ ጋር የተገናኙ መረጃዎች ናቸው ያሉት። በዚህ መነሻነት በአፋር፣ በአማራ፣ በኦሮሚያ፣ በሶማሌና በደቡብ ብሔረሰቦች ክልል ውስጥ 19.15 ሚሊዮን ወይም 19.1 ሚሊዮን ዜጎቻችን የለደራሽ እርዳታ እየቀረበላቸው ይገኛል። ከቅናት በፊት ከምዕራብ ወለጋ ጊምቢ ወረዳ ጉዳት ለደረሰባቸውና ለተፈናቀሉ ወገኖችም በሰባት ተሽከርካሪ ምግብና ቁሳቁስ መላኩንም ገልጸዋል። ክረምቱን ተከትሎ ለሚያጋጥም የጎርፍና ተያዥ አደጋዎችም ቢሆን ኮሚሽኑ ተዘጋጅቻለሁ ብሏል። የቅድመ መከላከል ስራዎችንም እየሰራ እንደሚገኝም አስታውቋል። እንግዲህ ደጋግመን እንደገለጽ ነው፣ በተለይም የኢትዮጵያ ሜትሮሎጂ ኢንስቲትዩት በገለጸው መሰረት ይሄ ክረምት ላኒና ተብሎ በሚጠራው የአየር ንብረት ተጽዕኖ ውስጥ የሚወድቅ ነው። ብዙ ጊዜ ክረምት ላይ ላኒና በሚያጋጥምበት ሰዓት የጎርፍ አደጋ ይኖራል። ስለዚህ አንደኛው የሰራ ነው የጎርፍ አደጋ በተደጋጋሚ የሚከሰትባቸውን አካባቢዎች የመለየትና የብሔራዊ ሜትሮሎጂ ኢንስቲትዩት በሚሰጠው መረጃ መሰረት የጎርፍ አደጋ ይከሰትባቸዋል ብለን በለየናቸው አካባቢዎች ላይ ቅድመ ማስጠንቀቂያ መረጃ ለህብረተሰቡ እንዲደርስ የማድረግ ነው። ስለዚህ የቅድመ ማስጠንቀቂያ መረጃ እንዲደርስ ለማድረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት የሚያመነጨውን መረጃ በዚህ በኢትዮጵያ አደጋ ስጋት አመራር ኮሚሽን በመተንተን ያንዳንዱ ክልል በተለያዩ መገናኛዎች በኤፍኤም ሊሆን ይችላል፣ በተለያዩ ሚዲያዎች እንደዚሁም ህብረተሰቡ በሚገናኝባቸው ስልቶች አማካይነት
የቅድመ ማስጠንቀቂያ መረጃ መስጠት ስራ ተጀምሯል። በሂሳብ ትምህርት አርትሜቲክ ሲኩዌንስ የሚሰኘውን አሰራር ቀለል ማድረግ የሚችል የዘርፉ ቀመር በ12ኛ ክፍል ተማሪ መዘጋጀቱ ተሰማ። ይህ የሂሳብ ቀመር በባኮ ከተማ የ12ኛ ክፍል ተማሪው ፈይሳ ተፈራ የተዘጋጀ ነው። የሂሳብ ቀመሩ በዘርፉ አጠራር አርትሜቲክ ሲኩዌንስ የተሰኘውን የዘርፉን ቀመር ለመስራት ይረዳል። ቀመሩም ፈይሳ ቴረም ተብሏል። ፈይሳ ባገኘው የሂሳብ ቀመር ምክንያት ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የዋንጫና 5000 ብር ሽልማት ማግኘቱንም ለአሃዱ ገልጿል። የሂሳብ ቀመሩ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ አምቦ ዩኒቨርሲቲ እንዲሁም ደምቢዶሎ ዩኒቨርሲቲዎች ተጨማሪ ሙከራና ምርመራ እየተደረገበት ነው። ከልጅነቴ ጀምሮ ከቁጥር ጋር የተገናኘ ነገር ወዳለሁ የሚለው ፈይሳ ዝንባሌውና ይሄም ግኝት መነሻው እዛ ነው ይላል። ፈዲን ህርጋኮቲ ገጀሎማቲ ህርገነንጃለ ደንቱሬ የሂሳብ ትምህርት ፍላጎቴ ከታች ጀምሮ የነበረ ነው። በመጀመሪያ ደረጃ ትምህርቴም ቢሆን ተወዳዳሪ ተማሪ ነበርኩ። ከትምህርቶች ውስጥ ከፍተኛ ውጤት አስመዘግብ የነበረው በሂሳብ ትምህርት ነበር። የሂሳብ ትምህርት ውጤቴ ትንሽ እንኳን ከቀነሰ መምህሮቼ ጠርተው ይጠይቁኛል። የከበደኝ የሂሳብ ቀመር ስራ ካለ ደግሞ በሌላ መንገድ ሰርቼ መልሱን አገኛለሁ። አሁን ደግሞ ይሄው የራሴን የሂሳብ ቀመር ለማግኘት ይያለው። ተነረጥሞ ለፈረከኩ ሰነድ ተከንፎርሙላው ሙነታ ይጂቹ። የሂሳብ ቀመሩ በዘርፉ ለሚመራመሩ ሰዎች ረጅም የሂሳብ ቀመር ስሌቶችን ያሳጥራልም ተብሏል። ተማሪ ፈይሳ ይህንን የሂሳብ ቀመር ለማዘጋጀት አንድ ወር እንደፈጀበትም ገልጿል። ወደፊት በዘርፉ ሀገሬ ከኔ ብዙ ተጠብቃለች የሚለው ተማሪ ፈይሳም ቀጣይ በሀገር አቀፍ ደረጃ ከትምህርት ሚኒስቴር ቀመሩ እውቅና ከተሰጠው ሌላ ወደፊት ለማውጣት የተዘጋጀ የሂሳብ ቀመር እንዳለውም ለአሃዱ ተናግሯል። ኦኬ ከኒጣኖ ጋር ፕሮሲሳ ገድማ ተገፈደራት የርገ ኮምፒቲሽን ይሳጥሙር ሲምኔ በቀጣይ እስከ ፌደራል ደረጃ ባሉ ተቋማት ውቅናን ካገኘው ሌሎች ወደፊት የማወጣቸው የሂሳብ ትምህርት ቀመሮች አሉ። ሀገሪም ከኔ ብዙ ተጠብቃለች። የእስራኤል ደግሞ ሌሎችንም ማነሳሳት የሚችል ይሆናል ያስባሉ። ማለኩንሞ ጠሎ ተብራቲፍ ኤግዛምፕሊ ጋሪታ ካንንጀዲ ያሩደ የተማሪ ፈይሳ መምህር አለማየው ራኪሳ እንደሚናገሩት ፈይሳ በክፍል የሚሰጡ ፈተናዎችን 100% ሲያመጣ የቆየ ተማሪ እንደሆነ ለአሃዱ ነግሯል። የሂሳብ ቀመሩም ውጤታማ መሆኑንም እንዲያስረዳሉ። ፎርሙላው ደግሞ በጣም በሁለት መስመር ነው የሚመጣ። እኔ ክላስ ውስጥ ካስተመር ማለት ነው ያችን ጥያቄ ቢያንስ ማለት ነው ጥሩ ሰራው ካልኩት አንድ 20 ደቂቃ ሰራለሁ አንድ ጥያቄ። እሱ ግን ደቂቃ ማሙላ አንድ ሁለት ደቂቃ ግፋ ካለ በሁለት ደቂቃ ያቺን ፎርሙላ ቁጭ አረገ በሁለት መስመር ያጋና ቁጭ አረገ። ፈይሳ ከሁለት አመት ወዲህ 100 ያመጣ ተማሪ ፈይሳ እናያየ። እንክብካቤና ውቅና ቢሰጠው ትልቅ ቦታ መድረስ የሚችል ተማሪ መሆኑንም መምሩ ይናገራሉ። መሰል ቀመሮችን ማዘጋጀት ከ1000 በአንድ ሰው ብቻ የሚደረግኝት ነው ይላሉ በአምቦ ዩኒቨርሲቲ የሂሳብ መምሩ ናስራ አስፋው። በተለይ ደግሞ በሁለተኛ ደረጃ ተማሪ ሲሞከር ልዩ ተስጦ መኖሩን ያሳያል ይላሉ እኚሁ የሂሳብ መምር። በቅርብ ቀናት ውስጥ ይበልጥ ማብራሪያና የተወሰኑ ማስተካከያዎች የሚፈልግ በመሆኑ ተማሪውን በአካል ወደ ዩኒቨርሲቲው በመጥራት ማብራሪያ እንዲያደርግ ይደረጋልም ብለዋል። ቀመሩ ትክክል የሚሆን ከሆነ ባለም አቀፍ ተመቶች ላይ በማውጣት እውቅና እንዲሰጠው ለማድረግ እንደሚሰራም ገልጸዋል። ወደ ውጭ ዜናዎቻችን አልፈናል። ለምጣኔ ሀብት መነቃቃት ሰላምና ጸጥታ ለማስፈን እንዲሁም የኮቪድ-19 ወረርሽኝን ለመከላከል ዓለም አቀፉ ማህበረሰብ ወደ ብሪክስ አባል ሀገራት ፊቱን ዞሮ አልተባለም። የብሪክስ አባል ሀገራት የዓለምን ምጣኔ ሀብት ዳግም ለማነቃቃት የሚሆን የጋራ ትብብር ያስፈልጋል ሲሉ መጠሪ አቅርበዋል። ታዳጊ ሀገራት የዓለምን ኢኮኖሚ በማነቃቃት ውስጥ ትልቅ ድርሻ አላቸው ብለው የሚያምኑ የትብብር ማዕቀፉ ተግባራዊ መሆን የሚችል ሁሉን አቀፍና ሁሉንም ያካተተ ቅድ ለዓለም ለማበርከት ተዘጋጅቻለሁ ብሏል። በኮቪድ-19 መከላከል ላይም ቢሆን በጋራ የክትባት ጥናት ዙሪያም እንዲሁም እውቀትና ባህላዊ መድኃኒቶችን በተመለከተ ያሉ መረጃዎችን ለመለዋወጥ እንሰራለን ሲልም ቃል ገብቷል። ለዓለም አቀፍ የኢኮኖሚ ትብብሩም ቢሆን ግልጽ ፍትሐዊነት የሰፈነበት ሁሉንም በኩል አካታች ያደረገና በሕግና መርህ የሚመራ ትብብር ለዓለም ያስፈልጋል ብሏል። ዓለም አቀፋዊ ዘላቂ ልማት፣ ዲጂታል ኢኮኖሚ ማፋጠን፣ በኢንዱስትሪ እንዲሁም የአረንጓዴ ኢኮኖሚ ግንባታ ላይ የብሪክስ አባል አገራት በትኩረት ሊሰሩበት ይገባልም ሲል የትብብር ማዕቀፉ ለአባል ሀገራቱ ጥሪ አቅርቧል። የህብረቱ 22 ጉባኤ በአካልና በኢንተርኔት የቀጥታ ስብሰባውን በቤጂንግ አካሂዷል። ብሪክስ ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካም በ2009 በቤጂንግ አነሳሽነት ያቋቋሙት የንግድ ትብብር ማዕቀፍ ሲሆን ለተሻለ ዘለቄታዊ ዓለም አቀፍ እድገት ይሰራልም ተብሎ ነው የተቋቋመው። የዘገባው CGTN ነው።
ዩናይትድ ስቴትስ የህግ መወሰኛ ምክር ቤት ከ3 አስርተ ዓመታት በኋላ የመጀመሪያውን የመሳሪያ ቁጥጥር ረቂቅ ህግ አጸደቀ። በላይኛው ምክር ቤት 15 ሪፐብሊካኖች ከዲሞክራቶቹ ጋር አብረው በመቆም ረቂቁን አጽድቀውታል። 65-33 በሆነ ድምጽ መጽደቁንም ከዩናይትድ ስቴትስ ኮንግረስ በኩል የወጡ መረጃዎች ያሳያሉ። በዩናይትድ ስቴትስ በተለያዩ ምክንያቶች በተለይም ዘርን ትኩረት ያደረጉ ጉዳዮች በተደጋጋሚ ሲፈጸሙ ይስተዋላል። ባሳለፍነው ወር እንኳን በቡፋሎ የገበያ አዳራሽ፣ ኒውዮርክና በዩቫልዴ ቴክሳስ አንድ የመጀመሪያ ደረጃ ትምህርት ቤት ላይ በተሰነዘረ ጥቃት ሳቢያም በጥቅሉ 31 ሰዎች መሞታቸውን በማስታከክ ነው ረቂቁ ጋዲ ወጣው። ረቂቁ በተወካዮች ምክር ቤት ስር ካለፈ በኋላ ፕሬዚዳንት ጆ ባይደን ህግ አድርገው ያውጃሉ ይፈርሙበታል። በቀናት ውስጥ የሚደረግ ስለመሆኑ መረጃው ልብ ይለዋል። የመሳሪያ ቁጥጥር ረቂቅ ህጉ ከ21 ዓመት በታች የሆኑ ዜጎችን የኋላ ታሪክ በከፍተኛ ሁኔታ የሚመረምር ብሎም ለትምህርት ቤቶች ደህንነትና ለአእምሮ ክል መርሃ ግብር 15 ቢሊዮን ዶላር ፈሰስ ማድረግን የሚያጠቃልል ነው። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን የሀገሪቱ መከላከያ አቅም እንዲጠናከር አዘዙ። የጦር ተንታኞችም የኪም ውሳኔ ታክቲካል የኒውክሌር ጦር መሳሪያዎች በተለያዩ ግንባሮች ሊያሰማሩ እንደሚችሉ አመላካች ነው ሲሉ ስጋታቸውን ገልጸዋል። ከክሩዝ እስከ ሃይፐርሶኒክ፣ ከአጭር እስከ ረጅም ርቀት ተምዘግዛጊ ባላስቲክ ሚሳኤሎችን በአደባባይ ለፕላኔቷ የምታስመለክተው ፒዮንግያንግ ውሳኔዋ አስፈሪ ሆኗል። ፕሬዝዳንት ኪም መላ ጦሩ አቅሙን እንዲያሳይ ጥሪ አቅርበዋል። ፒዮንግያንግ ራሷን ለማስከበር የጦሯን ጡንቻ ማፈርጠም ትኩረቷ እንደሆነም አጽንኦት ሰጥታለች። ታላቋን ሀገራችንን የታፈረች ለማድረግ የትኛውንም ትንኮሳ መቀልበስ የሚችል ኃይል መገንባት ወታደራዊ ርዕዮታቸው አድርገው ተያይዘውታል ተብሏል። የሰሜን ኮሪያ የድርጊት እቅድ ምን እንደሆነ ማብራሪያ ባይሰጥበትም ተንታኞች የኪም መንግስት ውጥረት በነገሰበት የደቡብ ኮሪያ ድንበር አቅራቢያ የኒውክሌር ጦር መሳሪያ ማሰለፍ ሳይሆን አይቀርም የሚል ግምታቸውንም አስቀምጠዋል። መከበር በጉልበት የሚል ብሂል ያላቸው የኪም መንግስት የስልጣን ባለሟሎች ከዋሽንግተን፣ ከሎንዶንና ከፓሪስ የሚመጣባቸውን ጫና ለመቀልበስ ፊታቸውን ወደ ሞስኮና ቤጂንግ እያደረጉ ስለመሆናቸውም ይነገራል። ማዕቀብና የተፈጥሮ አደጋ ያሽመደመደውን መጣኔ ሀብት መታደግ አልቻሉም በሚል በምዕራባውያን የሚወቀሱት ፕሬዚዳንቱ ለሰሜን ኮሪያ ህዝብ ካሰባችሁ ቀድሞውን ለምን ማዕቀብ ጣላችሁባት የሚል አጸፋዊ ምላሽ ከሚሳኤሉ በተጨማሪም ሲሰጡ ይስተዋላሉ። ውድ ቤተሰቦቻችን የሰዓቱን አንኳር ዘገባዎቻችን በዚሁ አጠናቅናለን። ከአንኳር ዘገባዎቹ ጋር አብርሃም ኳናንት ነበርኩ።